And I'm back when you hold Bab Nabol, Feskentus Mamnen, Borahamiazia, Yemin, Bernit, Ruffail, and Gananinet, in the Nagaralden. Salut Nabarakatu, Kulachingari hun, Lesalabo, Annie. Messia Chiletum, but Annie Vetavale, Jemmy Dunaura, Jemmy Thor, Sarah, Wilteraguil, and Kufuganin, Tokuranyat. Sabatun Guchagwata, and this is now in Dilamad, Ganasaikarwat, Kufuganin, Baluchuan, Gedwachuanella. Yabatuchuamachuchino, Sabatun Guchagabush. Kanasuman Dusuan Alterafan. Sabalo chishing deetas flash mutino. Balo chishi yatan lakunda laku, atawkimin. Nerfunda mutuan chimkan nerfugar tafi. When dim Satan did you hold Kanchiska the Lalamu and Nagany? Yalu, Tagadad the Rat. Sara will let Taragui the meanest of much is it Chigasna, skitted tan at Nerasin. Yen badder glab patty nal and natty and nina, la patty mafaria unwallo. Shumgilin naunum bahazan tamel po, would make abri or dance at the last seven. በቤት ቋመስ ቆጥም ሆና ወደ እግዚአብሔር አቤቱ ፈጣሪ እግዚአብሔር ሆይ ቅዱስ ገናንነትህ ይመስገን ለዘላለምም ስምህ ብሩክ ነው ሥራም ሁሉ ድንቅ ነው አቤቱ አሁንም ሰውነቴን ላንተ ሰጠው እንግዲህ ሽሙጥን እንዳልሰማ ከዚህ ዓለም አሰናብተኝ ዳግመኛም የእግዚአብሔር ድንቅ ሥራን እያሰበች አንገቷን ሰብራ ራሷን ዝቅ አድርጋ ይቺ ሳራ ወለተ ራጉኤል አቤቱ በተቻለኝ ሁሉ ከኃጢአት መታቀቤን አንተ ታውቃለህ በተማረክንበት ስፍራም የወላጆቼን ስም የኔንም ስም ቢሆን አላስነወርኩም ለአባቴና ለእናቴም አንድ ነኝ እንግዲህ ይታጭለት ዘንድ የሚቀርበኝ ወድ የለም ሰባቱም ባሎቼ በየተራ ሞተውብኛልና ስለምን እኖራለሁ ትገድለኝስ ዘንድ ከወደድክስ በርኅራኄ አስበኝ እያለች ጸለየች ሳራ ወለተ ራጉኤል ይህን ባለችበት አስቀድመን እንደነገርናችሁም እምነቱን በአምላኩ እግዚአብሔር ላይ ያደረገ ደግ አባት ጦቢትም ባለበት ሆኖ በጸለዩ ጊዜ የተቸገሩትን የሚረዳ የስደተኞች ተስፋ ሳራ ወለተ ራጉኤልን እንዲህ ባለችበት አስቀድመን እንደነገርናችሁም እምነቱን በአምላኩ እግዚአብሔር ላይ ያደረገ ደግ አባት ጦቢትን ባለበት ሆኖ በጸለዩ ጊዜ የተቸገሩትን የሚረዳ የስደተኞችን ተስፋ እግዚአብሔር የሁለቱንም የልብ ሐዘን ተመለከተ። በሊቀ መላእክት ቅዱስ ሩፋኤል አማላጅነትም ጸሎታቸውን ሰማ። ከጦቢት ዓይኑን የጋረደ እውርነትን ሳራ ወለተ ራጉኤልንም ሚስቱ ነው ዘንድ ለጦቢት ልጅ ለጦቢያ በመስጠት ይፈውሳቸው ዘንድ ክፉ ጉንጋኔን አስማንዲዮስንም ያሳድደው ዘንድ እግዚአብሔር ቅዱስ ሩፋኤልን ላከው። በነዚያ ወራትም ጦቢት ተመልሶ ወደ ቤቱ ገባ። ሜዶናዊት በሆነች በሬንጌስ በሚኖር በገባኤል ዘንድ ስላኖረውን ብር አሰበ። ይህንንም የጦቢት ታሪኩ መጀመሪያ በተጻፈበት ወርሃ መጋቢት ውስጥ አስቀድመን ነግረናችኋል። እነሆ እግዚአብሔርን የሚፈራ ጦቢት ሳልሞት በሕይወት እያለሁ ሁሉን ለልጄ ልንገረው አለ። ጠርቶም ልጄ ሆይ በሞትኩ ጊዜ ከወገኖቼ ጋር ቅበረኝ እናትህንም በዘመንህ ሁሉ አታሳዝናት አክብራት የምትሻውንም ሁሉ አድርግላት ጽኑ የሆድ ህመም አለባትና አስበህ እንደሚገባ ጠብቃት ታዘዛት በሞተችም ጊዜ ከኔም ጋር በአንድ መቃብር ቅበራት ልጄ ሆይ በሕይወትህ ዘመን ሁሉ አምላክህ እግዚአብሔርን አስበው ትእዛዙንም ችላ አትበል በሕይወትህ ዘመን ሁሉ እውነተኛ ሁን የበደል ጎዳናን አትከተል እውነትን ብትፈጽሙ በሰራኸው ሥራህ ጎዳና ትቀናልሃለች እውነት ለሚከተሏት ሁሉ ትጠቅማለች ከገንዘብህም መጽውት በዓይንህም አትሳሳ
እግዚአብሔር ፍቱን እንዳይመለስብህም በምትመጸውተው ጊዜም ፍትህን ከደሃ አታዙር። በምትችለው ሁሉ ጥቂትም ቢሆን መጽውታው። ምጽዋት በችግር ጊዜ ከሞት ታድናለች፣ ወደ ጨለማም አትጥልም። በሉ እግዚአብሔር ፍት ለሚፈጽማትም ሁሉ መልካም ናትና። ልጅ ሆይ ምስትህን ከወገኖቻችን ዘንድ ታገባ ዘንድ አደራልሃለሁ። እኛ ከሰማያዊት ዓለም የተዘጋጁ የአባው አብርሃምና ይስሐቅ ያዕቆብ ዘሮች ነንና። ልጅ ሆይ ልጅ አባቶቻችን ከወገኖቻቸው ሚስቶቻቸውን አገቡ፣ በልጆቻቸውም በዘራቸውም ሁሉ ተባረኩ፣ ቃል የገባላቸውን የተስፋይቱን ምድር ወረሱ። የሞድ ልጅ ሆይ ልብህን ከሕዝብህ ልጆች አታረቅ፣ ሁከት ባለበት በዚያ ችግርና መከራ አለና። ከውከት ሁሉ ራቅ፣ ላገለገለህም ሰው ስጠው እንጂ ደሞዙን ባንተ ዘንድ አይደር። ልጄ ሆይ አስተውል፣ በሥራ ሁሉ ብልህ፣ ለእግዚአብሔር ከተገዛህ በረከት የበዛ ይሆናልና። በራስህ ላይ የምትጠላውን በሌላው ላይ በማንም ቢሆን አታድርግ። ለመስከረም ብለህ ወይን ጠጅን አትጠጣ፣ ከሚሰክሩትም ጋር በሥራ ሁሉ አትምሰል። ምክርን ሻ፣ ከጠቢባንም ጋር ተማከር፣ የምትጠቅም ምክርንም ችላ አትበል። እግዚአብሔር በሁሉ አመስግነው፣ መንገድ ሁሉ የቀና ይሆን ዘንድም ወደ እርሱ ጸልይ። ከእግዚአብሔር ያልሆነ አሕዛብ የሚመክሩትን ሁሉ ከንቱ ነውና። መልካሞች ነገሮችን ሁሉ የሚሰጥ እግዚአብሔር ነው፣ ያልወደደውን ያዋርደዋል። ልጄ ሆይ ትእዛዜንም አስተውለው እንጂ ከልብህ አይጥፋ። አሁንም በሜዶናዊቷ ጋቢስ በሚኖር በግብርያስ ልጅ በገባኤል ዘንድ ስላስቀመጥኩት 10 ሚዛን የብር መክሊቶች እነግርሃለሁና። ልጄ ሆይ ስለ ችግር አታስብ። ኃጢአትን ሁሉ ትተህ እግዚአብሔርን ደስ የሚያሰኘውን ብቻ በፊቱ ብትፈጽም ካንተ ነዳያን ሳይቀሩ ብዙ በረከትን ያገኛሉ አለው። ጦቢያም አባቱ ጦቢትን ያዘዝከኝን ሁሉ ፈጽማለሁ፣ ምክርህንም እቀበላለሁ። ነገር ግን አንተ ገባኤል የምትለውን እኔ አላውቀውምና ብሩን መቀበል እንዴት እችላለሁ አለው። ያ ጊዜም ብልህና አስተዋይ የሆነ ጦቢት ለልጁ ጦቢያ፣ ልጄ ጦቢያ፣ የማምነው የልቤ ቀራቢ ወዳልኩ ደግ ሰው ገባኤል ዘንድ ትሄዳለህ። ነገር ግን ካንተ ጋር የሚሄድ ሰው ፈልግ እንጂ የምትሄደው ብቻህን አይደለም። በሕይወቴ እያለሁ እኔው ዋጋውን ከፍሏለሁ። በገባኤል ዘንድ ያኖርሁትን ብር ትወስድ ዘንድም ከእርሱ ጋር ሄደ በሰላም ትመለሳለህ፣ ዙትር እግዚአብሔር ከእኛ ጋር ነውና ብሎ ምልክትም ጽፎ ሰጠው። ለአባቱ የሚታዘዝ ጦቢያም ወደ ሚዶን አውራጃ ጋቢስ ከነርሱ ጋር የሚሄድ ሰው ይፈልግ ዘንድ ወጣ። ወዲህና ወዲያ እየዞረም ፈለገ። በሉል እግዚአብሔር ፈቃድም ሊቀ መላእክት ቅዱስ ሩፋኤል የደግ ሰው ጦቢትና የደጓ ሴት አድና ሐሳብ እንዲፈጸምላቸው ክፉ ጋኔንም አስማንዲዮስንም ያጠፋው ዘንድ ተጓዥ ሰው መስሎ ተገለጸለት። ይህ የተባረከ ልጅ ጦቢያም እጅ ከነሳው በኋላ ወደ ሚዶን አውራጃ ጋቢስ ከኔ ጋር ልትሄድ ትፈቅዳለህን አለው። መንገደኛ መስሎ የተገለጸለት ቅዱስ ሩፋኤልም አዎ ከአንተ ጋር እሄዳለሁ፣ ጎዳናውንም አውቀዋለሁ አለው። ጦቢያም ለአባቴ እስክነግረው እዚህ ቆየኝ አለው። ቅዱስ ሩፋኤል ሂድ እንዳትዘገይ አለው። ጦቢያም እየሮጠ ሄደ። ለአባቱም ከኔ ጋር የሚሄድ ሰው እነሆ አግኝቻለሁ አለው። እግዚአብሔርን የሚፈራ ደግ አባት ጦቢት ከነማን ወገን እንደሆነ ከአንተም ጋር ቢሄድ መፍቀዱን ረዳ ዘንድ እስኪ ወደ እኔ አምጣው አለው። ይህ የተባረከ ልጅ ጦቢያም በጎዳና መሃል ያገኘውን ቅዱስ ሩፋኤልን ጠራው። ያን ጊዜም ጦቢያ መንገደኛ መስሎ የተገለጸለት መልአከ እግዚአብሔር ቅዱስ ሩፋኤል እንደሆነ አላወቀም።
እግዚአብሔርን ወደሚፈራ አባቱ ጦቢት ዘንድ ወሰደው። ያብታከ አቃቤ ሆሃት የሊቃነ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ አማላጅነቱም በወዳጁ ወልደ ማርያም ሞለት ገብሬ ላይ ለዘላለሙ ይኖር አሜን። ታምር ጸሎቱና በረከቱ በሁላችን ጋር ይሁንና ሊቀ መላእክት ቅዱስ ሩፋኤል ያደረገው ታምር ይህ ነው። የተወደዳችሁ ክርስቲያን ሆይ በእግዚአብሔር መንበረ ስብሐት ፊት የሚቆም ሊቀ መላእክት ቅዱስ ሩፋኤል ለአትሮኖስ ማርያም ቅርብ በሆነች አምባ በተባለች በአምሃራ ሳይንት ውስጥ ያደረገውን እናሰማችሁ ዘንድ ብበሉ። የዚህ ሀገር ሰዎች በበረሃ ውስጥ ቤተ ክርስቲያን ያንጹ ዘንድ በመንፈስ ቅዱስ ኃይል ተነሱ። ለቤተ ክርስቲያን የሚሆኑ እንጨቶችንም ሰብስበው እግዚአብሔር እየረዳቸው የቅድስት ቤተ ክርስቲያንን ሥራ ጀመሩ። በአንድ ዕለትም የቤተ ክርስቲያኗን ምሰሶ ሲያቆሙ አንዲቷ አንዱ ቁመቷ አጭር ሆነችባቸው። እጥረቷም ከሌሎች አምዶች ይልቅ ሁለት ክንድ ነበረ። የዚህችን አምድ እጥረት አይተው ከከበረ መልአክ ሊቃነ መልአክ ቅዱስ ሩፋኤል ቤተ ክርስቲያን አጸድ ውስጥ ጥለዋት ሁሉም ወደየቤታቸው ሄዱ። በማክስቱም ተሰብስበው መጥተው በእሷ ፈንታ የሚያቆሙትን ሌላ እንጨት ፈለጉ። ይህችን እንጨትም ከጣሉበት ስፍራ አንስተው ዳግመኛ በተከሏት ጊዜ አናጺዎች ሁላቸው ስለ እርሷ ተደነቁ። ይህች እጽ ከቀድሞ ቁመቷ ላይ አራት ክንድ ጨምራ በዚያች ሌሊት አድራለችና። ይህ ታምር አይተውም በልዑል እግዚአብሔር ፈቃድ ከገናናው ክቡር ሊቀ መላእክት ቅዱስ ሩፋኤል የታምሩ ገናንነት የተነሳ በዚያ የነበሩ ሕዝብ ሁሉ ፈጽመው ተደነቁ። ይህን ታምር አይተው እጅግ ተደሰቱ። ከቀድሞ ጀምሮ በቅዱሳኑ ላይ አድሮ ድንቅ የሚሰራ እግዚአብሔር ድንቅ ነው ተባባሉ። ያችንም እጽ ቀርበው በስፍራዋ ተከሏት፣ አምድም ሆነች። በከበረ ሊቀ መላእክት ቅዱስ ሩፋኤል የታምሩ ገናንነትም ከዚያች እጽ አምድ ተቆርጦ የተረፈው እስከ ዛሬ ድረስ ብዙ ድውያንን ይፈውሳል። በየጊዜው የሚያደርገው ድንቅ ሥራው የበዛለት የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ አማላጅነቱም በእርሱ ከሚታመኑ ወዳጆቹ ከወልደ ማርያም፣ ከወለተ ገብርኤል፣ ከእህተ ገብርኤል፣ ከዜና ገብርኤልና ከክንፈ ገብርኤል ጋር ለዘላለሙ ይኖር አሜን።